ስድስቱ መጋቢቶች ያላመጡት የሹምሽር በጎለውጥ ሰባተኛውን ከፊት ያስቀደመው ቀጣዩ አዲስ የሽመትና የሽረት ውጤት እንዴት ይቃኝ የሳምንቱ የአህዱ ሬዲዮ አቋም አህዱ አንቀጽ ነው። የ2016ቱ መጋቢት ወር መጣ ካልነው ለውጥ አንጻር ሰባተኛው መጋቢት ሲሆን በአመት ስሌት ከተቆጠረ ግን 6 ናቸው። እነዚህ መጋቢቶች እልፍ የተለያዩ መልኮችን በተመሳሳይ አውድ ውስጥ ያመላከቱንም ሆነዋል። በተለይም ከባለ ስልጣናት ወደ ስልጣን መንበር የሚወጡትና የሚወርዱበት ፍጥነትና ምክንያት ለማነጋገርም በቂ ናቸው። ሲሾሙ አንዳንዶቹ በግልጽ ህዝብ እዚህ ቦታ ገሌ ምን ይሰራል የሚለውን ጥያቄ እንዲያነሳ ያስገደዱ ሲወርዱም ብለን ነበርን የሚያናገሩ ሲሆኑ የተቀሩት ደግሞ ተስፋ ተደርጎባቸው ነገር ግን በህዝብ ዘንድ ከነበራቸው መልክ ተሽጎርጉረው ተገኝተዋል። በጣም ጥቂቶች በሐቅ ለመስራት ሞክረው ሽክርክሪቱ ባለመፍቀዱም ጥለው ሄደዋል ወይም ተነስተዋል ወይም አሁን ባሉበት ቦታ ላይ ሆነው እየታገሉ ናቸው። ከነዚህ ሁሉ ውስጥ ግን ለኢትዮጵያ ማን ጠቀመ ቢባል የሚታየው ድምር ውጤቱና እንደ አገር ያለንበት ሁኔታ በመሆኑ መልሱ ለማንም ግልጽ ነው። ሹመት ስልጣን ወደ ላይ መውጣትና ከስም በፊት ማዕረግ መደርደር አገር ለማገልገል እንደሆነ የሚያውቁትስ ምን ያህሎች ናቸው? ሲሾም ያልበላ ሲሻሪ ቆጨዋል የጥንት ጥንት ተረት የዛሬ ህይወት ያደረገውስ ምን ያህሉ ነው? በተቀመጡበት ወንበር ላይ ሆነው ማግለልን ወይስ ማገልገልን መርጠዋል? ሌላም ታዲያ እዚህ ጋር አህዱ ያሳሰበው አንድ ነገር አለ። ስህተት እየተሰራ ያለው ከተመሳሳይ የጥፋት አዙሪትም መውጣት የማናልፈው ፈተና ይሆነብን ለልማት መሆን ያልቻሉ ሽመኞችን እየሾመ ባለው አካል ወይስ የአገልጋይነት እምነትና ህዝባዊ ውግንና መተግበር በሚያቀታቸው ተሿሚዎች በኩል የሚለው ነው። ችግሩ ከተሿሚዎቹ ነው እንዳንል በጣም በፍጥነት ሁሉም ሊባሉ በሚችሉ ዘርፎች ላይ ተከታታይና ያልተቋረጠ ግን ደግሞ ይህ ነው የሚባል ስኬትና ውጤት ያልተመዘገበበት የተሿሚ ልውውጦች ተደርገዋል። አንዳንዱ ቢሮው ለብዙሃን መገናኛ አጠራር ፈተና እስኪሆን ድረስ ዛሬ የነበረው ኃላፊ ተነስቶ ሌላ ተተክቶ ልውውጡ ከአይን ጥቅሻም ይፈጠነባቸው ናቸው። ልባርጉ እዚህ ጋር ለተቋማት ስኬትና የሥራ ውጤታማነት ግለሰቦች በሚሾሙባቸው ተቋማቶች ላይ በቂ እውቀት ለማግኘት የሚያባክኑትን ጊዜም ከግምት አስገቡ። ያም ሆኖ ግን ያ ተቋምም ሆነ አገር ይህ ነው የሚባል ተገቢ አገልግሎት ሳያገኙ ማንሳት መጣሉ ቀጥሏል። ስለዚህ ችግሩ የሿሚው ወይስ የተሿሚው አህዱ ይጠይቃል። በሁሉም መጋቢቶች ያላረምናቸው ስህተቶች ቀጥለው ሰባተኛውን መጋቢት በተመሳሳይ ሁኔታ ልንቀበለው 60 ቀናት ግድም ቀርተውናል። ኢትዮጵያን ለማዳን መንግስት ካሉበት አፈላልጎ በጥቆማ ታግዞ ሀገር ይጠቅማሉ ብሎ በቂ ጊዜ ሰጥቶ ለጥፋታቸው ቀጥቶ ለበጎ ስራቸው አመስግኖ ይህንንም በአደባባይ ገልጦ ማምጣት ካልቻለ እየካቡ መናድ አንድ ወደፊት ሶስት ወደኋላ የሚያስጉዘን ውሳኔ ነው። ካቢኔ አፍርሶ መገንባትም ሚኒስትር ማንሳት መጣልም ተቋም ማዋለድና ተቋም ማክሰምም በበቂ ምክንያትና ጥናት ካልሆነ ሁሌ ስህተት እያረሙ መቀጠል የገንዘብም የጊዜም የፖለቲካም ኪሳራን ያስከትላል የሚለው አህዱ አሁንም በቀጣይ መደረጉ አይቀርም የሚባለውን ሽረትና ሹመት በቅጡ እንዲስተዋልበት ሲል አቋሙን ይገልጻል። ነጻ አስተሳሰብ ምክንያታዊነት ያሉበትን ቦታና ኃላፊነት በቅጡ የተረዳ የተቀመጠበት ወንበር ለህዝብ አገልግሎት ከህዝብ አገልግሎት መገኘቱን የሚረዳ በሐሳብ ልዕልና ውይይትም ጭምር የሚያምን ሚኒስትር ኃላፊ ዳይሬክተር በሉት የተቋም ቃል አቀባይ ብቻ በየዘርፉ እነዚህና መሰል መስፈርቶች የዚያ ቢሮ መግቢያ ቁልፎች ሊሆኑ ካልቻሉ ሰባተኛው መጋቢት ብቻ ሳይሆን ስምንተኛና ዘጠነኛው መጋቢቶችም ያው የ2010ን መጋቢት መስለው መቀጠላቸው አይቀርም። ይህ ማለት ደግሞ ህዝብ ከነመሬቱ ይጓዛል ማለት ነው። በዚህ መሃል ጽዋው መቼ ሞልቶ በቃኝ እንደማይታወቅምና መሰል ትኩረት ማድረግ የሚበጀው ለህዝብ እርካታና ምቾት ብቻ ሳይሆን ለመንግስት በመንግስታዊ ወንበርና ቤት ውስጥ ተረጋግቶ ለመቀመጥ እንደሆነም ጭምር መንገር አያስኮንንም። ኢትዮጵያ ከለውጡ ጀምሮ ተመሳሳይ ችግር ውስጥ እንድትገባ ካደረጓት ነገሮች አንዱ የመንግስት ፊታይቱ አዳሪው መብዛቱ እንደሆነ ያምናል። እርግጥ ነው የሾመውን አካል ማገልገል ተጠባቂ ቢሆንም መሰረታዊ በሆኑ ህዝባዊ መሰረት በሚነቀንቁ ጉዳዮች ላይ መንግስት ምን ይላል በሚል ለህዝብ ጩኸት ጆሮ ዳባ ብሎ ያለፈ መንግስት በጉዳዩ ላይ ከተናገረ አስተያየት ከሰጠ ደግሞ ያንኑ ቋንቋ ፊደል አገላለጽ እንኳን ሳይቀይሩ የመንግስት መግለጫን ተከትለው ድርጊቱን ያወገዙና ያሞገሱ ስንቶች እንደሆኑ አይተን ታዝበናል። አህዱ እዚህ ጋር በቂና ተገቢ ያላቸውን ምሳሌዎች ማንሳት ይችላል። ይህንንም የሚያደርገው ባለስልጣናቱንና ተቋማቶቻቸውን ለማጥቃት እንዳይደለም
እንደሌለ በቅጡ ለማሳየት ነው። የሰሜኑን ጦርነት ብናስቀድም አህዱ በአቋሙ በአቢ ጉዳዩና በኢትዮጵያዊ ስንከሳሩ ደጋግሞ ጦርነቱን እንዳይቀሰቀስ ቢያሳስብም ጦርነቱ ሲጀመርም ዜጎች በደፈናው በማንነታቸው እንዳይገላቱ ቢጠይቅም የውጭ ኃይሎች እንዳይሳተፉ ቢልም ቂም በቀሎች እንዲገቱ ኮድ መሰል ገለጻዎች ጁንታና የቀንጅብ ማለትን ከሚዲያው ስራዎች ሲያግድም ውይይት ወለድ ሰላም መፍትሄ ይሁን ሲልም እንኳን ሰሚ ሊያገኝ ፍረጃና ወቀሳው እጅግ በርትቶበት ነበር። ነገር ግን መንግስት ሰላም ይሻላል እደራደራለሁ ሲል ይህንን ነገር በየብዙሃን መገናኛ አማራጮቹ ይዞ ከፊት ለመሰለፍ ድርጊትና ሐሳቡን ውሳኔውን ለማድነቅ እነዚያ ሲፈርጁና ይህንን ላሉ ሁሉ ቃለ መጠይቅን ሲነፍጉ የነበሩት አካላት ሁሉ በሆታ ለማጀብ ጊዜ አልፈጀባቸው። ይህ እንደ ሐላፊነትና ተቋም ወይም ግለሰባዊ የማሰብ ነጻነት እንዳለው አካልና ሰው ሳይሆን የመንግስት ፊታይቶ አዳሪነት ምልክት አንድ ነው። ያን የሆኑ መንግስት ወደዛኛው አማራጭ ገፍቶ ከመዝለቁ በፊት እነዚህን አማራጮች ለማመላከት ያኔ ላይ አቅም ያልነበራቸው እነዚህ አካላት ቀን ወጥቷል ብለው ሲያስቡ ደግሞ በዚህ መልኩ መገለጣቸው አንድ ማሳያ። ምልክት ሁለት የደምቢዶሎ ተማሪዎች እገታ። እንዳለመታደል ሆኖ ያኔ ይህ ዜና ሲሰማ አብዛኛዎቹ የካቢኔ አባላት ወይዛዝርቶች ነበሩ። ዳር ወር ላይ ይህ ተወርቶ ከወራት በኋላ የዓለም የሴቶች ቀን ሲከበር ፕሬዝዳንቷ ሴት፣ በርካታ ሚኒስትሮቿ ሴት፣ የጠቅላይ ፍርድ ቤት ፕሬዝዳንቷ ሴት መሆናቸውን ያስታወሰው አህዱ በዚያ ዓመት ያ ቀን ማርች 8 ባይዘከር ባይከበር ይሻላል ሲልም አሰምቶ ተናገረ። የተሳቀቀም ያፈረም ቅር ያለውም አልነበረም። በለቱ ለልጃገረዶቹ የተሰማውን ሀዘን ለመግለጽም ይደፈራል ነበረም። አልነበረም ብቻ ሳይሆን ድርጊቱ አልተፈጸመም ብሎ ማስተባበያና ማረሳሻ ሐሳብ ይዘው የተሰለፉም አልጠፉም። እርግጥ ነው ይህ ጉዳይ ዛሬም ድረስ እውነትና ሰት ከሚቀርብባቸው ርሶች መካከል ከመፈረጅ ባይወጣም ደፍሮ ግን ከመንግስት አቋም አስተሳሰብ መረጃና ውሳኔ ውጪ ርቆ የራሱን ምርመራና መልከታም አድርጎ ይህ ቢሆን ይበጃል ለማለት የደፈረ ሐዘኑን የገለጸ እንዲሁም የነዛን ታጋሽ ተማሪ ቤተሰቦች ለመርዳት የተንቀሳቀሰ ግን መንግስታዊ ኃይል በፍጹም አልታየም። እነዚህ ወደ ኋላ መታተን የበለሱን ምልክቶች ቢሆኑም ሶስተኛውና የቀርቡን በአንጻራዊነትም ከዚህ ለየት የሚለውን ምልክት ያስታውሳል አህዱ። ባለፈው ሳምንት ህዝብን ካነጋገሩ ነገሮች አንዱ ኮድ 2 የቤት ተሽከርካሪዎች በስራ መግቢያና መውጫ ሰዓት ላይ ማሽከርከር ክልክል ይሆናል የሚለው ነው። እርግጥ ነው አህዱ በሄደበት የግንኙነት አማራጭ በኩል ያናገራቸው አንዷንድ ይህን ውሳኔ የወሰነው ተቋም የመስሪያ ቤት ባልደረቦች በሁሉም ቀናት ላይ አይደለም፣ በተመረጡ ቀናትና በተወሰኑ ሁኔታዎች ውስጥ የሚያልፍ ነው የሚል አስተያየትን ሰጥተው ለተጨማሪ ማብራሪያ ሚኒስትሮች ምክር ቤት ያጽድቀውና እናወራለን የሚለውን ነገር በአማራጭነት ቢያቀርቡም በጸደቀና በተወሰነ ውሳኔ ላይ መናገር ውሃን መውቀጥ ይሆናል ብሎ አህዱ ያስባል። መመሪያና ደንቦች ሲወጡ በቂ ውይይት፣ ንግግር፣ ጥናት የመሳሰሉት ተደርገውበት መውጣታቸውን ጥርጣሬ ላይ የሚጥሉ ብዙ መሰል ጉዳዮችን ኢትዮጵያ ማስተናገዷ ብርቅ ባይሆንም በጥቂት መቶ ሺዎች የሚሰሉ ተሽከርካሪዎችን ከጎዳናው በማባረር የበርካቶች ችግር የሆነውን የመንገድ መጨናነቅ ለመፍታት መሞከር ግን የዋህነት ይመስላል። እነዚህን ሰዎች የታክሲና የአውቶቡስ ሰልፉ ላይ ደምረን የቀደመውን የትራንስፖርት እጥረትና ጫና አብዝተን እናልፋለን የሚልን ሌላ ችግር መፍትሄ አድርጎ ማምጣት ማንሳትም ይገባል። ምርታማነቱም ምን ያህል እንደሚጎዳ ለማስላት የግድ በችግር ውስጥ ማለፍ አለብን ብለን አናምንም። በ2011 የትራንስፖርት ባለስልጣን ባደረገው ጥናት በድፍን ኢትዮጵያ ያለው የተሽከርካሪ ብዛት ቁጥር 977349 ነበር። ከዚህ ቁጥር ውስጥ ደግሞ አዲስ አበባ የሚገኘው 62 በመቶ የተሽከርካሪ ምጣኔ እንደነበር ይኸው ጥናት ያሳያል። ይህ ማለት በከተማችን ያለው ሁሉም አይነት ኮድ ያለው ተሽከርካሪ ብዛት ከ700,000 በታች እንደሆነ ያሳያል። ልባርጉ ይህ ቁጥር ባለፉት አመታት ጭማሪ ማሳየቱ እሙን ቢሆንም ለመነሻነት ወሰዱትና ግን ከዚህ ውስጥ ደግሞ ምን ያክሉ ኮድ 2 ተብሎ በግለሰቦች አሽከርካሪነትና ባለንብረትነት የተያዘ እንደሆነ ግምት ወሰዱ። ታዲያ እንዲህ ያለ ውሳኔን በቀላሉ ከመወሰን የመንገድ መጨናነቁ በምን መጣ ብሎ አጠና የተባለው አካል የመንገድ መሻገሪያዎችን፣ የፍጥነት ወሰኖችን፣ በመንገድ ግራና ቀኝ የሚቆሙ ከባድና ቀላል ተሽከርካሪዎችን
كسرها مجبينا موجة أنصار فتشو مرم ويس اندي هيا اللون بزو ترمسنا مرتام مانتن يميقو دا وساني موساني ميلون لايه نقرو اندتا نقرن بتنات كمدرقو يلك يتبالوتن لما فتسان بتشا بتزاقا جوفتس عميوش سيتارواتشو عبيت سيلوكواتشو وديت بايوش يتسرى ممسلو لاي ترطارين يجرال سلازيهم أهدو منغستاي قبولنتن ديج عمرنا متمامن اندينور يتبالوتن كم يستقابو ارسبر سويتم تاتا مقلجا كم بيساتو قرا مايلي حلافيوش مشوم مدان يقب بوالسيل أقواموني قلصال موسنا زاريم لإتوبيانا قرصا همموانو ولتشاسر مقابيت لاي سنقناين تلقوك الكيدان كنبرا وقداي عندو يهننو موسنا ماتفات عليا ممك أنسي نبرا بيهونم يتساقاي مسلم يلقونم ملكنا دفرتون إيا جامع مرا هقاوي قمنانم إيا تلابسا إتوبياويانن ما مارارون قدلوال ودنا يملوا وجعا ينداج وجعا جوم كفيالو تشكر كاريوش كهلا فيو جينت تقالو داقم ما يشمتون مبيبالم بتأثلمي قدرو شوفيروش ويم أشكر كاريوش ألباسات متوشي بروش وجع يميادرق تاقوام لغن درسنال إتوبيا يهنن أينس هلا فيو جين لمفتر يفجبات كيزي أمست مقابيتو بچانا چو مزبران وگن تنگی نتن نا یه مثال سلطن آسنا واری درگی تو چنی متیس ایف اگر اون تو هنالچ بی بالم زاریم یان نمادرگ فت سوال چاله چم لیب نتن نا یاست دادر بدلو جگون نرو زیگوچ کف کاله سگات نا قریت است بود کم ترمالی من لو گوداین آنستو لما مسکر یه میدفر منورو به جگات ترال لما بی بال یه یت قامتون یه مری نتن نا یه فت سامی نتون بریم کوتا ترتولو تشالن یه سددو تبس የሚያመጡ በመሆናቸው ነው ተስፋ የተጣለባቸው እየተለወጡ የተፈሩትም እየባሱ ያጠፉት በዝምታ ተሸኝተው የሚያጠፉት በጫጫታ ወደ ስልጣን እየወጡ መቀጠል እዚህ ጋር አድርሶናል ተጫማሪ ግዚያትን በተመሳሳይ ምህዋር ማስቀጠል ከተጎዳነው በላይ ጉዳትን ካደጋም የላቀ አደጋን ይዞ እንደሚመጣ አስቀድሞ አነፍንፎ ከዚህ በኋላ በየትኛውም ሐላፊነት በሹመት የሚመጡት ያስተሳሰብ ለጻነትን ከመክንያታዊነትና እንደ ሰው ከተፈጠሩበት የህሊና አቅም አንጻር የሚተገብሩ እንዲሆን ሆኖ ማድረግ ካልተቻለ ታጥቦ ጭቃነት ይቀራይ መስልም ችግር ለመፍታት ጫናውን ሰፊው ህዝብ ጫንቃ ላይ የሚወረውረውም ሳይሆን ወደ ራሱ የሚያደርገውና ያንንም ለውጥ ጀምሮ የሚያሳየው መታየት ይኖርበታል ለምሳሌ በያነው ዘመን እንደደርጉ ጊዜ ያልባሳት ነገር የደንብ ልብሱን በካኪ አሰፍቶ የመልበስ ውሳኔን የመሰለ ከራስ የጀመረ እርምትን የሚደፍሩ መሪዎችን ማዋለድ ከመንግስት ይጠበቃል እንጂ ቀጥታ ለአገራዊ ችግሮች በሙሉ ከዜጎች መንሻ የሚሆን ዜጎችን የሚያሳቅቅና የሚያስጨንቅ ግራም የሚያጋባ ውሳኔዎችን መወሰን ያስተዛዝባል በተቀያየረ ጉልቻ ወጥ ጣፍጦ እንደማያውቅ የሚያስታውሳችሁ አሐዱ ህዝቡን ከእንግልት እናንተንም ካልተገታሹም ሽረት ለመታደግ የከዚህ በኋላው ሹመት ካለፉት መጋቢቶች ተለየ ሆኖ ተገኝቶ አገራድን ሊሆን ይገባዋል ሲል አቋሙን ይገልጻል።